አንዴ ቆይ አንጣጭን ጋንዴ ዘንጨርስ ፈብዚ ማንሽ ዲያም ጣቀጭን አንዴ በፈገግታሪያ ክስን አንድ ነገር ልጠይቅህ ነበር እንድታገበኝ ፈልጋለሁ ሰላም ሰላም ብለና ውድ ፈገግታሪያ ተከታታዮች እንኳን በሰላም መጣችሁ እንላለን እኔ ቤተ ባላለሁ ፌቨን ፌቪና ቤተ ከአሜሪካ እኔ መሰለሽ ልጅ ፌቨን ትባላለሽ ፌቪ ብላችሁ መጥራት ትችላላችሁ እሱን ደግሞ ቤቲ ብላችሁ መጥራት ዛሬ እንግዲህ ይዘንላችሁ የቀረብ ነው ግልጽ የሆኑ የፍቅረኛሞች ጥያቄ ግን ማን ያውቃል ሞር የሚለውን ለማሳየት ነው ምንኖረ አንድ ላይ ነው መኖር ከጀመርንም ስንት ጊዜ ሆነ አመት ሆነን አለ እንግዲህ እየተደራረቀን እየተቆሳሰድን የብ በፍቅር ሁለት አመት እንዴ ነው 3 አመት ሊሞላ ነው ኦልሞስት 3 አመታችን ያው ኦልሞስት 3 አመት ሆኖናል አዎ አትያ አላየም ባክሽ እንዴ ያያል እንዴ ከአንደኛ ጥያቄ ከሳምንት ውስጥ የማወደው ቀን ቀላል ነው ይሄማ ቅዳሜ ነው ማግኘት መች ለመድኩ ዋና ጭራሻችንን ዋና አይችልም ይሄማ ሸውዳት አለው ብዬ ነበር ዋና ስለማልችል ምክንያቱም ወደ ሀይቁ ምናምን አትገባም አንገባም ወደ አካባቢ ወደ ሰፈር አካባቢ ሀይቅ ሀይቁን ነው ማግኘው በዚህ አጋጣሚ አንድ ገጠመን አጋጣሚ አለ እሺ በፊት የተዋወቅን አካባቢ ጂም ነኝ ደገስት ምናምን አለ ብያት እኔ የምሰራበት ጂም ይዛኔ ዋናን ተዋዳለች በጣም የምትወደውና ዋናን ነኝ እናም ብያት መጣችና ዋና ገባች እዛ በኋላ እኔ ትክላላለች ኧረ እባክሽ እኔ ዶልፊን በይኝ አልኳት ያ ትዝ ይለኛል እዛ ቾፍ አልኩና ወደ መሰመጠው ምናምን እየደረስ መጣ መንቦራጭ ጀመረና በጣም ይዛኔ ብዙ ማንት አንልም ከነም ጭምረት ቀለደች የምወደው መጣ ምንድነው ካልኮል ነው በቃ ከመጠጥ ሞዶ መጠጥ ምንድነው ከእንግዲህ ካልኮልምና ዋይን መጫታል ጁስ ዋይን ኦሬንጅ ማንጎ እንዴ ሌላ አንድ ድልስተ ዋይን መጫታል እንግዲህ ኦሬንጅ ጁስ መጫታል ኮካ በቃ አላታገኝ ውሃ አረ ባለ አንቺ ነኝ እንደዚህ አይነት ጥያቄማ የለም ማርያምን እንዴ የምወደው መጠጥ ውሃ እንደምወድ ታውቃለህ ውሃ ማን ይጠላል እኔ ደግሞ ይለያል የኔ ደግሞ ይለያል በጣም ነው የምወደው የሆነ ሱስ አለብኝ አለኛ ሱስ የወሬ ሱስ የወሬ ሱስ ነው ያለብኝ አይሻልሽም ያልተን የወሬ ሱስ ነው አይደለም ስቀልድ ነው የቡና ሱስ ነው ያለብኝ ኢትዮጵያ ዘፋኝ የማን አድራቂ ነኝ ወንድ ሴት ጾታውን ባልነግርህስ ኮለቱም ልናገር ከወንድ ቴዲን ትወዳለች እሺ ከሴትስ ከሴት ደግሞ አስቴር አወቀ በትክክል ተመልሷል ቀላል ጥያቄ በጣም መፈራው እንስሳ ከዱር እንስሳ ጦጣ ነው ጦጣ ይፈራል እዋብ ትላለች ብዬ ነበረ ስማርት ናት ይችላል ምክንያቱም አስታውሳለሁ ነግረኸኝ ነበረ ልጅ ሆኖ ያጋጠመውን ነገር ጦጣ ታባረረኝ ነበር አለ ሰፈራቸው ጦጣ ነው ስቀኝ ነበር የሰፈራችን ጦጣ ስቀኝ ከጓደኞቼ ጋር እንዳልጫወት ምክንያት ዋሷ ነበር ተ የምትጠለው እኔ የምወደው ምግብ ዶሮ ነው ይሄ ግልጽ ነው ዶሮ አይደለም ቺክን ነው ቺክን ነው መልስ ብዬ ጻፍኩ ቺክን ነው ዶሮ ሳይሆን ማለት ነው ቺክን ወንድ ቺክን ነው ሴት ቺክን ነው ወንድ ነው እንጂ እንዴ ወንድ ዶሮ ነው ማለት ነው ምትወጁ አዎ ወንድ ቼከን ብዬ ነበር ይጻፈከ ለመጀመሪያ ኩክ ያረኩልሽ ነገር ለመጀመሪያ ኩክ ያረክልኝ ነገር ስቴክ አይደለም ባክሽ ዶሮ ወጥ ነው ዶሮ ወጥ ላልኩ አላቆም አላስታውስም ኩክ ያረኩላት ቡሪቶ ነው በቂጣ የተጠቀለለ አታክልትና ስጋ ነገር ብታገኘ ስትፈልግ ቡሪቶ ስትፈልግ ነበር በዛ ምክንያት ነበር የምታገኘው ስለዚህ በቡሪቶ አታለ ነው የጠበስከኝ ማለት ነው ገጣሚ ማንን አደንቀው በውቀት ገጣሚ ነው ከኢትዮጵያ ገጣሚ ማንን አደንቀው በውቀት ስዩምና በውቀት ስዩም እኮ አይገጥምም የሚገጥም አለ እንዴ ትረካ ግጥም ነው የሚጽፋል ላይ ግጥም አይጽፋል አዎ ግን ሌላ ገጣሚ አለ ማን እንጃ ለምን ስባት መቻል ዛሬ ነው የተመቸው ትቀልዳለች እንዴ ያሳዘንኩሽ ጊዜ ቨርጂኒያ ቢች እየተዝናና እንትን ሄደን ካምፒንግ ካምፕ ልናደርግ ሄደን አይደለ ቨርጂኒያ ቢች እኔ እንጃ ጥያቄ ነው እንግዲህ
ሮጂኒያ ቢሽ ያለን የሆነ ጊዜ የሆነ ነገር አጋጥሞኝ በጣም አሳዘኝሽ ነበር። ኦ አሳዘኝሽ ስትለኝኮ ያሳዘንከኛን ይላይከ ያዘንኩብህ መሰለኝ። ካሜራ ከውሃ ውስጥ ገብቶ ውሃ ሲበላው የቨርጂኒያ ቢሽ ካሜራዬን ውሃ በልቶት ነው። እና በቃ አምባዬ ነው የመጣው። ምክንያቱም እዛ ድረስ ሄደን ምናምን ፎቶ አነሳለን። በጠዋት እንቅልፏን አስነስቻት ጎትቻት ሂጄ ስንት መንገድ ሄደን ትዝቃለች። ኋላ ላይ ፎቶ አነሳለሁ ምናምን የሚገርም ፀሐይ ስትመጣ አነሳለሁ ብዬ ውሃው ይዞት ሄደ ካሜራው። ውሃ ገባ አልሰራለሁ። በጣም የፈራሁበት ቀን መች ነው? የሆነ ጊዜ ካምፒንግ የነበረን ጊዜ እኮ ግልጽ አድርገህ ተናገረው። ጨለማ ውስጥ ውጭ ያደረን ጊዜ። እሺ አንድ እድል ስጥ። ታማታ ምናምን ብቻ ሸፍቶኝ ቤት ሄደ። እሱም ያስፈራኛል፣ ግን ትክክለኛ መልሱ ሲክስ ፍላግ። ወይኔ ወይኔ ይሄንን መመለስ ነበረብኝ። ማርያምን በጣም ፈርታ ጮሃ። ኢትዮጵያ ቢሰራ ደስ ይለኛል። ሴክስ ፍላግ ሰው ይጮ ነበር በደንብ በጣም እና ለቀሰች። ተጀምሮ እስኪያልቅ እየጮች ነው። ይሄን ጥሏ ተቆረጠም። ልክ መጨረሻ ላይ ራሱ ቆሞ ፌቢ ምናምን ቀስቅሰን አትሆንሽም ብላ ትጮዋል። አንዴ ቆይ አምጣችን፣ ቆይ አንዴ ዝም ጨርስ ፌቢ ምናምንሽ እንዴ አምጣ ቆይ ጀን አንዴ። በፈገግታ ሪያክትስን አንድ ነገር ልጠይቅህ ነበረ። ይህንን እድል ስለማላገኘው ሌላ ጊዜ በዚህ አጋጣሚ በጣም መልካም ሰው ነህ። ለእኔ የምትገባኝ እንኳን አይደለህም፣ እኔ እንኳን አልገባህም። እሺ አምናለሁ። በጣም ጥሩ ሰው ነህ። የእውነቴን ነው። በጣም ደስተኛ ስለሆንኩኝ ማለት ነው እንድታገባኝ እፈልጋለሁ። ታገባኛለህ ወይ ጥያቄ ልጠይቅ። አንቺ አረፌ ምን ባታይ ታገባኛለህ ወይ? ምን ጥያቄ ነው? ልንበርከክ? የእውነቴን ነው። ልንበርከክና ልጠይቅህ? በኖር ፕሮግራም ስም በቃ እንድንጋባ እፈልጋለሁ። እኔ ልጠይቅ እስቲ ዛሬ። እኔ በኖር ፕሮግራም ስም ራሴ እንቀባለን ብሻለሁ። አሁን አይደለም በዚህ ፕሮግራም ስም እኔ ነኝ መጠየቅ ያለብኝ። ፌ በናሽ አትበጥጪ። እናትህ እሺ፣ ምንድን ነው የምታወሪው? አታገባኝም። ማግባት ሌላ፣ አሁን የምታወሪው ሌላ። ፌቢ ቀለበቴን ይዣለሁ። ቆይ እዚህ ውስጥ ነው ያለው። ፌቢ አንቺ ስነ ስርዓት ነው ያዥ። ማርያምን በጣም እያናደሽኝ ነው። ለምንድን ነው የምትናደደው? እኔ መጠየቅ ካለብኝ ራሴ እጠይቅሻለሁ። አሁን ሌላ ፕሮግራም፣ የሰው ፕሮግራም አክብሮ ነው የጠየቀን። የምናደርገውን ነገር እዚህ ጨርሰን ከዛ ብቻ እና ልንበርከክ ተንበርከክ። ለምንድን ነው ፌቢ በእናትሽ በእግዚአብሔር? እና ምንድን ነው የምትለው? አግባኝ አልኩህ። ካግባኝ አልገባኝም። ምንድን ነው የምትይው? ምን ላይ ነው አሁን እንትን? አይ አብረን መኖር ከጀመረን አንድ አመት ሆኖናል አልክ አይደል? ስለዚህ እኮ አብረን ከኖርን ለምንድን ነው የማንጋባው? ስለዚህ እንጋባ እኮ። እሱ መጠየቅ ባለብኝ ሰዓት ነው እኔ ልጠይቅህ ብዬ አልኩኝ። በቃ ልጠይቅህ ምን ችግር አለው? አንተ ደግሞ ሌላ ጊዜ ደግሞ ትጠይቀኛለህ። ፌቢ አሁን ፕሮግራም ጀምረን አልሱን ጨርስና እንትን እንላለን። አልቻልኩም። ምን ነው ፕራንክ ነው? ቤቢ ፕራንክ ነው። እንቺ ፕራንክ ደግሞ የሷ ፕራንክ ደግሞ የጅል ነገር ነው። ታዲያ እዚህ ፕሮግራም ላይ እንደዚህ አይነት ፕራንክ ሴት ልጅ ታገባኛለህ? አገኘሁህ ፕራንክ ነው። ለማንኛውም ቤብ አትናደድብኝ። እንደ እውነት እስክን አግባኝ ብዬ ብጠይቅ ምን ችግር አለው? ያኔ አግባኝ ምናምን ይላል። ድንበርከክ ምናምን ነገር ትለኛለች። ምን አይነት ነገር ነው ቤብ? በዚህ አጋጣሚ የኮምፒውተር ጌም የአስር ሰከንድ ነው ያላት። አንድ ቆይ ሁለት ቆይ ቤብ እንዴ አውቀዋለሁ እኮ ጭንቅላቴ ላይ አለ። ማወቅ አይደለማ ማስታወስ ነው እንዴ። ዋርዞን በስመ አብ። አንቺ የምትደነቂ ልጅ ነች፣ ጎብዝ ናት። ሁሌ ነው የምጫወተው ግን ልብ አትለውም ብዬ ነበረ። ይሽ ይህ በጣም ስማርት መሆንሽ ነው የሚያሳየ። አመሰግናለሁ። በጣም ከዱር እንስሳ ቢኖረኝ ብዬ የምመኘው እንስሳ ምንድን ነው? ጥያቄ ግን የሌለ ነው። ድብ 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 ነው። ኧረ ድብ አይደለም እንዴ? ትልቅ ነው እኮ ድብ አይደል እንዴ? ድብ ትወዳለች፣ ቪዲዮ ምናምን ታያለች። በጣም ደስ ይለኛል። ድብ ግን በጣም ትልቅ ነው። አነስ ያለች አነስተኛ ወፍ። የድሮ የዱር እንስሳ ወፍ። የዱር እንስሳ እንስሳ ናት እንዴ? ወፍ እንስሳ ናት ግን ወፍ። እሺ ግን ወፍ ናት። ወፍ ታዲያ ምንድን ናት? ወፍ ነው፣ ሰው አይደለች መቼስ። እንስሳ ካልሆነ ወፍ ውስጥ ነው የምትጠቅለው። ይሄ ጥያቄ እኔ ምንጃ፣ እኔ ነግራኝም አላውቅም፣ ምንጃ አላውቅም። ታውቀው ጦጣ ግን ትወጃለች፣ ቪዲዮ ታያለች። በጣም የሚያስጠላ መዝናናት የተዝናና ነው። መቼ ነው ቫኬሽን? በጣም የሚያስጠላ ካምፕ ሄደን ቅድም እንደውም ልመልሰው ነበረ። ካምፕ ሄደን እንትን ቨርጂኒያ ብቻ አካባቢ ካምፒንግ ሄደን በቃ የዛ ሰዓት ነው አልተመቸኝም። ጋራ ማይ ጋሽ
ለራሴ ላጨብጨብ ተቃጠልኩ እኮ በእናትሽ እንዴት አርገሽ ነው ማይ ጋድ አንቺ በጣም ሽልማት ያስፈልግሻል ማርያም ዛሬ ያስፈልመኝ ሽልምሻለሁ ከቪዲዮ በኋላ ሽልምሻለሁ እነዚህ አጋጣሚ በቃ ካምፔን ነው በጣም ይሞቅ ነበር እንቅልፍ መተኛ ታቃተም ምናምን ቢምቢ ነገር መጣ በጠበጠቻት ፈሪናት ውዋለች በዛም ታው በጣም ያስጠላ ነበር የምወደው የምግብ አይነት ከክትፎ ውጪ በርገር በርገርም ወዳለው ግን ሌላ አሁን ክትፎ ነው በጣም የምትወደው ምግብ ክትፎ ነው ከክትፎ ውጪ ብሎ ጥያቄ አለ ክትፎ እኮ ታቋላ የታወቀ ነው ክትፎ እንደምወድ ግን ሌላ ምወደው አለ ታቋለ ብዬ ማስበው ፍርፍር እሱንም ወደዋለሁ ካበሻ ምግብ እሺ ውጪ ፓስታ ተቃላገኘው ቻይኒስ ፉድ ነው እኮ ቢብዬ አኔ ለማስፈረሽ ያላት ጉጉት ውይ አንቺ ደነከሽበት ምክንያት በኔ ፋሚሊ ምክንያት አንድ ቀን ፓርኪንግ ከፓርክ አርገን መኪናከን አባቴን ያሳወቀኝ ቀን አሩን ነው አባቴን ያሳወቀኝ ቀን አለ ጀግና ማርያም እውነት ታሪያ ነም ንሷ ይነን እኮ ይዛ ራሷ ብትጠይቃሻል ምራሷ ያነበበሽ ብትጠይቅኩ ይሻላል እኔ ምክንያቱም የመጀመሪያ አባቴን አስተዋወቀው ጊዜ እቤት ቃል ውስጥ ገባውና እሷ መኪና ውስጥ እንዲታኝታ ስልክ የነካካሽ ነበር ኔ ፋዘር እና ገርልፍሬንድ ላስተዋወቀ ብዬ እሱም እየወጣ ነበር አብሬያት ወጣውና ኳኳኳ አረገ በመስኮትና ደረቀች ትላለች ትይለኛ እንዲደርቃ ታዋለች ምናምን ነገር ብዬ ባና ምናምን ይዛን በጣም ደርቃ ነበር ሼክ እያደረገች ነበር ያስፈራላ በጣም ነው የሚያስፈራ ነበር ግን ማርያም ስማርት ናት አሁን ይህንን አውርተንበትም አናውቅም እንዴት እንደመለሰች አይሮን ነው ለዛም ነው እኔ መጠየቅ የለብኝም እኮ እኔ ምን ትላላችሁ ልስጣትና ራሱ እንኪ በቃ ምን ማድረግ አልወድም ከእንቅስቃሴ ውስጥ ምን ማድረግ አልወድም ከእንቅስቃሴ ውስጥ መሮጥ ተጀል እንዴት አወቅ ለምን አወቅ መረበለ መሮጥ ማትወድም ኢቭን ራሱ አንዳንዴ እኔ ያኔ ላንች ወክ እናርገን ነይ በዚህ ጋር ፎቶ ማነሳሉ ምናም ቢያ ፓርክ አልጋ የሆነ ወይ ዳገት ስንወጣ ምናምን ይሆናል የደከመኝ ምናም በቃ ታለቀቅሻለሽ ነው ዛም ምክንያት ነው ከመጥኩ ገና አላቅም አንነግራኝ አጣቅም አሁን እኔ አግኝተዋል አግኝቻለሁ ባህር ዳርቻ ላይ ብኖር ሁለት ነገር ይዛ መሄድ ትችላለህ ብባል ምን እንላለሁ ቀላል ጥያቄ እኮ ነው ቤቢ ጠየቀኝ እኔንና ካንቺ ከሃይማኖት ከምናምን ሲያው እቃ መቅዘፊያ ጀልባ መቅዘፊያ ሜቢ ባህር ላይ ይርኩ ባህር ላይ ምን መቅዘፊያ ያስፈልጋል እዛው ይሄንን እንትን ብለሽ መቅዘፊያ ትሰራለሽ በቃ ብሎስ ደም ይችላል ነገር በቃ እዛም አላገኘው ነገር እዛማ ታገኘው እንጀራ ነው ይሄን እንደውም ትመልሳለች ብዬ ነበረ አንደኛው ኮምፒውተሪን በጣም ያለ ኮምፒውተሪ መኖር አልችልም እሷም ታውቃለች አጣቂም አቃለሁ በቃ መደበሬ በጣም ሱና እና ደግሞ ለተኛ ካሜራ በጣም ካሜራ ስለሞት ሳረጅ የት መኖር ነው የምፈልገው ኢትዮጵያ አይደለም አልተመለሰም ኧረ ሳውት ፓሪስ ነው መኖር የምፈልገው አው ኢትዮጵያስ መቼ ነው መኖር የምፈልገው ከኢትዮጵያ ውጪ ነበር ጥያቄው እና ያንን ጥያቄ አሁን እንዴት መልሳለሁ መጀመሪያ ቫለንታይን እንዴ አትያንቺ ልጅ የመጀመሪያ ቫለንታይን የገጠመኝ ብዙ ገጠመኞች ተበጀመረው ቫለንታይን አንድ ቀን ጓደኛክ ምንድነው የዛን ቀን ሊወስደን በመጣና በተሳሳተ መንገድ ገብቶ ይወሰደን ትዝ ይለኛል ማርያም ስማርት ዳገርን ጀግና ነው በጣም አስተዋሽ ነው መጀመሪያ ቫለንታይን ነው ጓደኛችን ሃይዌ መግቢያ ላይ ኤግዚት ላይ እሱ ሲገባ የጮህ ጮህ ያለቀሰችው ለቅሶ ማለት ይችላልላችሁ ጮህቱ ምኑ በቃ አይረሳም ጎበዝ ናት ጎበዝ ባዳ ደጋ ነበር መፈጠር የነበረው ያ አንደኛው ጥያቄ እንዴት ተዋወቃችሁ ይላል ተዋወቅ ነው ትምርቱ ነው ትምርቱ ላይብረሪ ነበረች እና የኔ ጓደኛ የነበረው ያቃት ነበር እና ከረጅም በኋላ አንድ ላይ ሆነ እነናሱ ከረጅም በኋላ ግዜ ሷን ያገኛታል ሰላም ሲላት እኔ ማብሮ ሰላም አልኩኝ ከዛ በኋላ ፍዳይን ተሰቃየው ሶላማኝ ሶስት ቀን ሙሉ ላይብረሪ ሲመላለስ አይቻለሁ እኔ ሰላም ከመአለቱ በፊት ማለት ነው ሶስት ቀን ተመላለሰና በስተኛው ቀን እኔ የሚያቀኝ እሱንም የሚያቀው እኔንም የሚያቀኝ ጓደኛ ነበር ከዛ በቃ በሱ ምክንያት ሰላም አለኝ ከዛ ተግባባን ማለት አንድ ላይ ነው የምትኖሩት ያ ምን ነው አንድ ላይ ነው መኖር ከጀመርንም ስንት ጊዜ ሆነ
አመት ይሆናል። እንግዲህ እየተደራረቀን እየተቆሳሰልን። የብ ስንት ጊዜ ሆናችሁ በፍቅር? በፍቅር ሁለት አመት እንዴ ነው? 3 አመት ሊሞላን ነው። ኦልሞስት 3 አመታችን። ኦልሞስት 3 አመት ሆኖናል። አዎ። የት ነው የምትኖሩት? ምን ኖረው? ወደ ዴምቪሪያን የሚባል ዋሽንግተን ዲሲ ቨርጂኒያ ወደሚባለው አካባቢ ነው። ምንድነው የምትሰሩት? ምንሰራው የተገኘን ነው። ተማሪዎችንም ነን ፉል ታይም። ምንሰራውም የተገኘን እዚህ ሀገር ያገኘሽው ስራ ነው ምንሰራው? አዎ፣ እንሰራለን እንማራለን። በፍቅራችሁ ስለገጠማችሁ ፈተና ነገሩን ይላል። እና ስንተዋወቅ ነበር ትንሽ ይከብድ ነበር ምክንያቱም እሷ የግሏ ላይፍ ነበረች የምታረጋቸው ነገሮች ነበሩ። እኔም ራሴ ማረጋቸው ነገሮች ነበሩ። ብዙ ጓደኞች አሉ፣ እሷም ጓደኞች አሉ። እና በዛ ጊዜ ሁለት አይዲያ አንድ ለመሆን ይከብዳል። አፍ እስክንድ ትግባቡ አንድ ላይ ትንስክትሉ ነገሮችን በፊት የምታረጋቸው ነገሮችን መመካከሩን አንድ ብቻ አይደለም ሁለት ነኝ ብለ መመካከር ጀምረን እስክናረግ ድረስ ያ ጊዜ ትንሽ ይከብዳል። መጀመሪያ ጊዜዎች ሁለታችንም እሷን በራሷ ውሳኔ ተወስናለች፣ እኔም በራሴ ሶስን አለመግባባት ይመጣልና ያ ጊዜ ትንሽ ፈታኝ ነበር። በጣም የፈታ ነው። አይ ቲንክ በትግስትና እግዚአብሔር ደግሞ ሲፈቅድ ያቆያል መሰለኝ። በእግዚአብሔር ነው። በቃ አለመግባባትን እንዴት ትፈቱታላችሁ? በመነጋገር፣ በመቻቻል፣ በመከባበር ችግር ካለ ችግር አለ ብሎ በመነጋገር ነው እንጂ ችግር ኖሮ በውስጥ ይዞ ምናምን ነገር በጣም ብዙ አለመግባባት ይፈጠራል። በዛ በቃ ግልጽነት በፍቅር ውስጥ በጣም ትልቅ ሚና አለው። በሁሉም ነገር ግልጽ መሆን እና ደግሞ በፍቅር ውስጥ ብዙ ሰው መሀል ሲገባ መጥፎ ነው። ያንን ነገር ሰው ማማከር፣ ጓደኛ ማማከር ወይም ቤተሰብ ማማከር አለመግባባትን አይቀንስም፣ እንደውም ሞር ይጨምራል። አለመግባባትን ቢቻል ሁለታችሁ መፍታት ነው ያለባችሁ እንጂ በመሀል ሰው ማስገባት የለባችሁ። ትክክል ማለት ትክክል። ስማርት ናት ደግሞ። ቤተሰቦቻችሁ ስለ ግንኙነታችሁ ምን ይላሉ? ቤተሰቦቻችሁ ስለ ግንኙነታችን የሚሉት ደስታ ይሰማቸዋል? ምንም አይሉም። ወይ ጉድ ነው የሚሉት። ወቸ ጉድ ይላሉ። ምንም በቤተሰቦቻችን ፋሚሊዎቿ በጣም ለእንደዚህ አይነት ነገር ምንም አያካብዱም። የኔም ፋሚሊዎች እንደዛ ናቸው። ምንም ደስተኞች ናቸው። በዩቲዩብ ቻናላችሁ ምን ልትሰሩ አሰባችሁ? የመጨረሻ ጥያቄ ያሰብነው በቃ ህይወታችንን ሼር ማድረግ በተወሰነ መልኩ። ሁሉም ነገር ሚዲያ ላይ አይወጣም። የተወሰነውን ላይፋችንን ሰውን ያስተምራል ያዝናናል ብለን የምናስበውን ነገሮች ሼር እናደርጋለን። እዚህ ድረስ ቪዲዮውን ስለተከታተላችሁ በጣም አመሰግናለሁ። ፈክታሪያ ክፍል ላይክ፣ ሼር፣ ሰብስክራይብ በማድረግ ሰፖርት እንታረጉኝ በጣም አመሰግናችኋለሁ። ፈክታሪያ ክፍል ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንሁን። መልካም ጊዜ። ዴኖር ተመልካቾቻችን ጥያቄዎቻችን ይነን ይመስሉ ነበር። ስለተከታተላችሁ ነው ፕሮግራም በጣም እናመሰግናለን። ያጋጣሚ የኖር ፕሮግራም አዘጋጅን የፈገግታ ሪአክትን አዘጋጅ አሌክስን አሌክሳንድራን በያጋጣሚ በጣም እናመሰግናለን። አዎ በጣም እናመሰግናለን። አድሮች ለሰጠን ይሄን ፕሮግራም ላይ ስለአቀረብከን እናመሰግናለን። ላደንክ ወዳሉ መስራች ስራዎች በጣም ክሊን ናቸው፣ አሪፍ ስራዎች ናቸው። ጥርት ያለ ነው። በስልክም በኮምፒውተርም በቲቪም ታይም በቃ ጽድት ያለ ስራ እንዲቴሉ ደስ ይላል። ና በዚህ እንድትቀጥል በርታ። በጣም አሪፍ ስራ ነው። ፈገግ ለማለት ከፈለጋችሁ ፈገግታ ሪአክትን ሰብስክራይብ አድርጓ ላይክ አድርጉ። ሞር ፈገግ ትላላችሁ ላይክ ስታረጉ፣ ሼር አድርጉ ሌላ ሰው ደግሞ አብሯችሁ ፈገግ ይላል። በዚህ አጋጣሚ ሰብስክራይብ ማድረጋችሁ እንዳነስ ኮመንት ያላችሁን አስተያየት እናመሰግናለን። ሰላም ሰንብቱ። እሺ